ሰላም ለእናንተ ይሁን ውድ ተመልካቾች፣ እንደምን አላችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ለዛሬ የምንቸት አብሽ ቀይ ወጥ አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ ከሆናችሁ ግን ሰብስክራይብና የደወሏ ምልክት በመንካት ቤተሰብ ይሁኑ እላለሁ። ወደ አሰራሩ እንሄዳለን። በቅድሚያ ድቅቅ ብሎ ተከትፎ የተዘጋጀ ቀይ ሽንኩርት እንደዚህ አዘጋጅቻለሁ። ከዚያ በኋላ ድስቱን እንጥድና ቀይ ሽንኩርቱን በውሃ በደንብ አድርገን እናበስለዋለን ማለት ነው። በጣም ቀላል ነው ለአሰራርም ቢሆን። ከዛ ቀይ ሽንኩርቱን እንደዚህ እያማሰልን ውሃ ጠብ ጠብ እያደረግን እናበስለዋለን ማለት ነው። እንግዲህ የሁላችንም አሰራር ይለያያል። የራሴን እንደ ሁል ጊዜው አካፍላችኋለሁ ማለት ነው። አሁን እንደምትመለከቱት ትንሽ እየከደነው ውሃ ጠብ እያደረገው ሽንኩርቱን ቆንጆ አድርጌ አበስለዋለሁ። አሁን በራሱ ውሃ እንደዚህ ከበሰለልኝ በኋላ ከዚያ እኔ ትንሽ በደንብ ስላልበሰለ ውሃ ጨምርና እንደገና ትንሽ አበስለዋለሁ ማለት ነው። እንደዚህ እያማሰልን ሽንኩርቱን መጀመሪያ ማብሰል አለብን። ውሃው ምጥጥ እስከሚል ድረስ እና እያማሰልን እናበስላለን ማለት ነው። እንደምትመለከቱት እንግዲህ ቆንጆ ሆኖ ሽንኩርቱን በደንብ ካበሰልኩት በኋላ የቁሌት ላይ ቅመም እጨምራለሁ። አንድ የሾርባ ማንኪያ የሚሆን የቁሌት ቅመም ከዚህ ቀደም የሰራሁት ቪዲዮ አለ፣ ተጠቀሙበት። ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። እዚያ ላይ አይታችሁ መጠቀም ትችላላችሁ። ለምንሰራው የቀይ ወጥ በተለይ ቆንጆ ነው የሚያደርግልን። እንግዲህ አሰራሩን ከዚህ ቀደም ስለሰራሁት መመልከት ትችላላችሁ። በደንብ አድርገን በደረቁ ውሃ ሳንጨምር እናቁላለዋለን፣ ጥብስ እናደርገዋለን ማለት ነው። መጨረሻ እንዳይመርብን ቁሌቱ ላይ በደንብ እያቁላላን ቆንጆ ሽታ እስከሚኖረው እንጠብሰዋለን ማለት ነው። ቅመሙ በደንብ እናቁላለዋለን። አንዳንዴ ከስር ስለሚይዝብን እሳቱን መቀነስ ይኖርብናል። ከዚያ ደግሞ ውሃ ትንሽ ጠብ ጠብ እያደረግን ማቁላላት ይኖርብናል፣ ጣዕሙ እንዳይቀይርብን ማለት ነው። እያችሁት እጄን ሳላሳርፍ ቀስ ብዬ በጥንቃቄ እንደዚህ እያበሰልሁት ነው። ከድነዋለሁ። ትንሽ ውሃ ጨምሬ በሚገባ በደንብ ጠብሸዋለሁ። እያችሁት እንደዚህ አድርገን በደንብ ካቁላላ ነው በኋላ ቅመሙን በደንብ ካቁላላ ነው ዘይት በትንሹ ጨምራለሁ፣ እንዳይበዛብን በኋላ ቅቤ ስለምጨምር ማለት ነው። መጨረሻ ቅቤ ስለምጨምር በርበሬውን በርበሬ ጨምሬ ሳቁላላ ከስር እየያዘ እየተቃጠለ እንዳያስቸግረን ማለት ነው። ዘይት የጨመርኩት አሁን ዘይቱን በደንብ አድርጌ እንደዚህ አቁላልቸዋለሁ። አያችሁት? እንደዚህ አድርገን ዘይቱን ካቁላላ ነው በኋላ በርበሬ ነው የምንጨምረው። በርበሬ ወይም ድል ካላችሁ በድል ብትሰሩት የበለጠ ጥሩ ነው። እኔ ግን ለዛሬ በርበሬ ስላለኝ በበርበሬ እሰራዋለሁ። 3 የሾርባ ማንኪያ በርበሬ ጨምራለሁ።
ከዛ በኋላ በርበሬውን በደንብ አርገን ማቁላላትና ማብሰል አለብን። እንደዚህ ያማሰልን ምክንያቱም ቶሎ ቶሎ የማያዝ እንትን ስላለው እጃችንን ሳናሳርፍ ድርቅ አድርገን እዚሁ ላይ ውሃ ብዙ ሳንጨምር ካቁላላነው በኋላ ነው ውሃ እየጨመርን እምናበስለው በርበሬውን ማለት ነው። እንደምትመለከቱት እንደዚህ መጀመሪያ በደረቁ ነው በርበሬውና ሽንኩርቱን ብቻ እንደዚህ ካበሰልነው በኋላ ሙቅ ውሃ ትንሽ ጠብ አረጋለሁ። ከዚህ በኋላ ትንሽ ሙቅ ውሃ ጠብ ጠብ እያደረግን በደንብ አድርገን በርበሬውን ማብሰል አለብን ማለት ነው። ሀሳብ አስተያየት ካላችሁ ኮሜንት ላይ መጻፋችሁንም እንዳትረሱ። ቪዲዮን ከወደዳችሁት ደግሞ ላይክ እና ሼር በማድረግ ዩቲዩብ ቪዲዮዬን ለሌላ እንዲያደርስልኝ እንድታግዙኝ እጠይቃለሁ ማለት ነው። እንደምትመለከቱት አሁን ትንሽ ሙቅ ውሃ እየጨመርኩ በሚገባ በርበሬውን እያበሰልሁት ነው። እንግዲህ በርበሬው ሲቁላላ ቆንጆ የሆነ የቁሌት ሽታ አለው። በዚያ ላይ መልኩ ደግሞ ቅይር ይላል ማለት ነው። በደንብ አድርገን በወፍራሙ በደንብ ካበሰል ነው በርበሬ ሲቁላላ እና ሲበስል በሽታው ማወቅ እንችላለን ማለት ነው። ቆንጆ ሽታ ሲኖረው፣ ቆንጆ የቁሌት ሽታ ሲኖረው በስሏል ማለት ነው። እንግዲህ እናንተ ደግሞ በምታውቁት ማድረግ ትችላላችሁ። እንደ ሁልጊዜው የራሴን አሰራር ነው የማካፍላችሁ። ሁሉም የየራሱ ሙያ የየራሱ ስራ ስላለው እኔ ደግሞ ምንቸት አብሽ እንዴት እንደምሰራ ለዛሬ ይዤላችሁ መጥቻለሁ ማለት ነው። አሁን በርበሬውን እንደምታዩት በደንብ አድርጌ እያበሰልሁት እያቁላላሁት ነው። የሚጨመር ነገር አለ፣ የሚቀነስ ነገር አለ የምትሉት ከኔ በተሻለ የምታውቁት ነገር ካለ ደግሞ ኮሜንት ላይ ጻፉልኝ። እንደምትመለከቱት ነው ያው በርበሬ የበርበሬ ወጥ ስንሰራ ቁሌቱ ነው ትንሽ ጊዜ የሚወስድብን። ከዚያ በኋላ የምንሰራው ነገር ሁሉ ያማረ ቆንጆ ጣዕም ያለው ይሆናል ማለት ነው። በርበሬውን በሚገባ ካቁላላሁት በኋላ የተፈጨ ስጋ ነው የምጨምረው። ቀይ ቢሆን ይመረጣል፣ ቀይ ስጋ ማለት ነው። ከዛ ስጋውን ስናዘጋጅ ግን መጀመሪያ ከመፈጨቱ በፊት አጥበን ማዘጋጀት አለብን። በደንብ ታጥቦ ከዚያ ቢፈጭ ይሻላል፣ ተተፈጨ በላይ ከማጠብ መጀመሪያ በወፍራሙ አጥበን ከዛ ብንፈጨውና ከዛ ዝም ብለን ብንጨምር ይሻላል። ከተፈጨ በላይ ስናጥበው ግን የራሱን ውሃው እንዳለ ጣዕሙ የስጋው ጣዕም ውሃ ይዞብን እንዳይሄድ እና ደግሞ ጥቅጥቅ ያለ ወንፊት ስናጠል በጠቅጣቃ ወንፊት መሆን አለበት፣ ካጠብ ነው ደግሞ ማለት ነው። እንደምትመለከቱት እንግዲህ ትንሽ እየከደነው በደንብ አድርጌ ስጋውንና በርበሬውን እንዲዋሃድልኝ ትንሽ እያማሰለው በደንብ አድርጌ አቀላቅለዋለሁ። ከዚያ በኋላ እርጥብ ቅመም ጨምራለሁ፣ አንድ የሾርባ ማንኪያ እርጥብ ቅመም። እርጥብ ቅመሙ እንግዲህ የዝንጅብል እና የነጭ ሽንኩርት ውህድ ነው። አንድ ላይ ተፈጭቶ የተዘጋጀ አንድ የሾርባ ማንኪያን ጨምርና ስጋውን ላይ ጨምረን በደንብ እናዋህደዋለን። እንደምትመለከቱት በመቀጠል ቅቤ ጨምራለሁ። ቅቤ 2 ወይም 3 የሾርባ ማንኪያ እንጨምርና ከዚያ በኋላ አንድ ላይ እናማስለዋለን። እንዳያችሁት እንደዚህ እያማሰል በደንብ እያስተካከልን ትንሽ ውሃ ጠብ እያደረግን ማብሰል ነው። ከዚህ በኋላ
ቅቤውን፣ ቅመሙን፣ ስጋውን ሁሉን አንድ ላይ በደንብ አድርገን እንደዚህ በደንብ ካዋሃድ ነው በኋላ ሙቅ ውሃ እየጨመርን ትንሽ ሳይበዛ ውሃ እየጨመርን እናበስለዋለን ማለት ነው። እንደምትመለከቱት ነው የስጋውን የራሱ ውሃ በደንብ እስከሚመጥ ድረስ ውሃ ሳንጨምር ካቁላላ ነው በኋላ ነው የሞቀ ውሃ የምንጨምረው። እንዳያችሁት እንግዲህ ስጋው የራሱን ውሃ መጠጥ ብሎ በደንብ ልክ ድርቅ እስከሚል ድረስ እንዲሁም ከዚህ በላይ ድርቅ እስከሚል ድረስ ማቁላላት ከቻላችሁ ማድረግ እንዲሁም ይመረጣል። አሁን እንደዚያ በደንብ አድርጌ ካቁላላሁት በኋላ ስጋውን አንድ ላይ የፈላ ውሃ በመጠኑ ጨምራለሁ። የተወሰነ ይበቃናል፣ ምክንያቱም እንዳይቀጥንብን እያየን መጨመር ስለምንችል ሳይበስል ውሃው ከመጠጠና ድርቅ ካለብን የፈላ ውሃ እየጨመርን ማቅጠን እንችላለን። አሁን እንደምትመለከቱት ውሃውን ጨምሬ በደንብ አማስለውና እየከደነው አበስለዋለሁ። እንደምትመለከቱት ነው እንግዲህ እየወፈረልን እየበሰለ መብሰሉን ስናረጋግጥ ቅመማ ቅመም እየጨመርን እናጣፍጠዋለን ማለት ነው። እዚህ ጋር እንግዲህ ቪዲዮ የተቆረጠብኝ ነገር ጥቁር ቅመም ጨምሬያለሁ። አንድ የሻይ ማንኪያ ጥቁር ቅመም መጨመር አለብን፣ ቀደም አድርገን ማለት ነው። ከዚያ እንደምትመለከቱት እንደዚህ በደንብ እንዲበስል እየከደንን እናንተ ከትገዋለን እናበስለዋለን። እንደምትመለከቱት እንግዲህ በአማረ መልኩ እየደረሰልኝ ነው። መልኩ ራሱ እንግዲህ እንደዚህ ወፈር ያለ በጣም ቀጭን ሳይሆን ልክ እንደ ፍላጎታችሁ ነው፣ ግን በጣም ቀጭን መሆን የለበትም። ከዚያ መከለሻ ጨምራለሁ። መከለሻ ግማሽ የሾርባ ማንኪያ የሚሆን የመከለሻ ቅመም ጨምሬያለሁ። መጀመሪያ ጥቁር ቅመም ጨምሬ ነበር፣ አሁን መከለሻ ጨምሬያለሁ። ከዚያ ጨው በመጠኑ መጨረሻ የምናስተካክለው ስለሚሆን በመጠኑ ጨው ጨምሬ ቅመሙንና ጨውን አንድ ላይ በደንብ አድርገን እናዋህደዋለን ማለት ነው። እንደዚህ እያማሰልን በደንብ እንዲዋሃድልን ጣዕሙን እንድናውቀው እናስተካክለዋለን። እንደምትመለከቱት እንግዲህ ቆንጆ ሆኖ እየደረሰልኝ ነው። እዚህ ላይ እንግዲህ በመጨረሻ የምላችሁ ነገር እንደ ፍላጎታችሁ እንቁላል ከላይ አድርጋችሁ የተቀቀለ እንቁላል ተልጦ ትንሽ በሹካ ወጋ ወጋ አድርገን ወይም በቢላዋ እዚህ ላይ ጨምረን ማቅረብ እንችላለን። በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንደምትመለከቱት ነው፣ በጣም ነው የሚያምረው። ሽታው የቅመማ ቅመሞቹ ሽታ ግሩም ነው። እንግዲህ እኔ የምንቸት አብሽ ወጥ በዚህ መልኩ ነው የምሰራው። እስከ መጨረሻው አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ለዛሬ የነበረ ቪዲዮ ይህን ይመስላል። ሰላማችሁ ይብዛ። ቻው።